ጸጉሩን አሳምሮ ሽክ ማለት እኮ ብዙ ይናገራል ያናገራልም ጸጉሩ አወርዶ ወርዶ ወርዶ እየተባለ ይዘጠንም ይለ ባውን ጊዜ ጸጉሯችን ጅግ ሲበዛ አንከባከባለን ጸጉር የማንነት መገለጫው ነው በወጉ የተሰራ ጸጉሩ አደባባይ ሲወጣ ያስከብራል አድናቂዎችም ያገኛል ሰው ጸጉሩን አበጥሮ የሚወጣው ወዶ አይደለም ለራሱ ብቻ ሳይሆን ለሰው ልጅም ብቻ ሳይሆን ለራሱም ሲል ነው ያለበለዚያ ጸጉሩን አንጨባሮ ወይም አንጨፍሮ ይወጣ ሰው ምንም ብሩ አምሮ ቢኖረው የውስጡን የሚያውቀለ ስለሌለ ቦዘኔ ወይም ግዴለሽ ይፈረጃል በራስ ቀል ላይ ባማከኝ ከ10 ሺህ የሚደርሱ ጸጉሮች እንዳሉ ይገመታል አንድ ነጠላ ጸጉር የሚያድገው እድሜ ልክ ሲሆን ከ2 እስከ 6 ዓመት ለሚደርስ ጊዜ ብቻ ነው ከዚያ በኋላ ይረግፍና ከጥቂት የሽግግር ጊዜ በኋላ ከዚያው ቀዳዳ አዲስ ጸጉር ማብቀል ይጀምራል አንድ ነጠላ ጸጉር የራሱ የሆነ አስተዳደግ ውደት አለው በዚህ ውደት ምክንያት ምንም አይነት የጸጉር ችግር ከሌለበት ሰው እንኳን በእያንዳንዱ ቀን ከ70 እስከ 100 የሚደርስ ጸጉሮች ይረግፋሉ የጸጉሩን እድገት ፍጥነትና መጠን እንዴት ከፍ ማድረግ ይቻላል ለፈጣን የጸጉር እድገት አቋራጭ መንገድ ባይኖርም በአማካይ ጸጉራችን በወር ግማሽ ኢንች ያድጋል ያንደ ሰው ሙሉ ጤንነት የበራሂ ለውጦች ወይም ጄኔቲክ ፋክተርስ ለጸጉር እድገትና መጠን ዋነኛ ምክንያቶች ናቸው በተስተካከለ ያመጋገብ ስርዓትና በተገቢው ጸጉር እንክብካቤ የጸጉርን እድገት ማስቀጠል ይቻላል በቀላሉ ብዙ ወጪ ሳናወጣ በቤት ውስጥ ባሉ የተፈጥሮ ጽዋቶችና ቅባቶች እንዴት የጸጉርን እድገት ማስቀጠልና መጠኑን ከፍ ማድረግ እንደሚቻል ከብዙ በጥቂቱ እንመለከታለን አንደኛ የተመጣጠነ አመጋገብ በፕሮቲን በወሳኝ ቪታሚን የበለጸጉ በሚኒራል የጎለበቱ ምግቦችን መመገብ ለጸጉር እድገት ጠቃሚ ነው እንደ ቫይታሚን ኤ ቢ ሲ እና ኢ አይረን ዚንክ ኮፐር ማግኔዥየም በተለይም ቢ ኮምፕሌክስ ለፈጣን የጸጉር እድገት ወሳኝ ናቸው ስለዚህ እንደ ወተት እርጎ እንቁላል ቆስጣ ሰላጣ የወይን ፍሬ አቮካዶ ገብስ ወዘተ መመገብ እና ፍሬሽን ጁስ መጠጣት ይመከራል ከዚህም በተጨማሪ አሳ ኦሜጋ 3 የበለጸጉ ምግቦች ለጸጉር እድገት ይመከራሉ በተሻለ አቅም ያልተመጣጠነ ያመጋገብ ስርዓትን በመቀነስ ከተቻለም በማስወገድ የጸጉር እድገትን ማረጋገጥ ይቻላል ሁለተኛ የጉሎ ዘይት የጉሎ ዘይት በኦሜጋ 9 ፋቲ አሲድ በቫይታሚን ኢ የበለጸገ ስለሆነ ለጸጉር እድገት ይመከራል አጠቃቀም የጉሎ ዘይት ወፈር ማለት ባህሪ ስላለው ከወራ ዘይት ጋር በማዋሃድ ጸጉር መቀባት ከ30 እስከ 40 ደቂቃ ማቆየት ከ40 ደቂቃ በኋላ በሻምፖ መታጠብ ከዚህ በተጨማሪ ማታ ማታ ከመተኛታችን በፊት ጸጉራችንን በጉሎ ወይም በወራ ዘይት ማሳጅ አድርጎ መተኛት ይመከራል ሶስተኛ ጸጉርን ወርታች መርፋት በተለይም ለሴቶች ወደ መደር ፊታችንን ዘግዘቅ በማድረግ በየቀኑ ከ5 እስከ 10 ደቂቃ ማቆየት ለጸጉር እድገት ሌላው መንገድ ነው ምክንያቱም ወርታች ዘግዘቅ ማለት ለደም ዝውውር ፍጥነት ይጠቅማል አራተኛ እንቁላል እንቁላል በፕሮቲን ባይረን በሰልፈር በዚንክና በፎስፈረስ የበለጸገ ስለሆነ ለጸጉር እድገትና ለስላሴ ይመከራል አጠቃቀም ሁለት እንቁላል ከ3 እስከ 4 ሻይ ማንኪያ የወራ ዘይት ጋር በማዋሃድ ጸጉርን በመቀባት ለግማሽ ሰዓት ያህል ማቆየት ከ30 ደቂቃ በኋላ በሻምፖ መታጠብ ወይም እንደ አማራጭ ሁለት እንቁላል ከአንድ ብርጭቆ ወተት ከግማሽ ሎሚ ከ2 ሻይ ማንኪያ የወራ ዘይት ጋር ማዋሃድ ውህዱ ለ30 ደቂቃ ጸጉር ላይ ቀብቶ ማቆየት ከዛ በሻምፖ መታጠብ ከታጠበም በኋላ ጸጉርን ቅባት መቀባት እንዳንረሳ ከዚህም በተጨማሪ አልፎ አልፎ ዮጋ መስራትና ራስን ከጭንቀት ነፃ ማድረግ መልካም ነው ምክንያቱም ጭንቀት ለጸጉር መሳሳት አንዱ መንስኤ ነውና ውድ የኢንፎ ገበታ ታዳሚዎቻችን ለዛሬ አስኩላችሁ ፕሮግራም ምን ይመስል ነበር እናንተም ፕሮግራሞቻችን ላይ ኮሜንት ሼር እንዲሁም ሰብስክራይብ ማድረጋችሁ እንዳትረሱ በሌላ ቀን በሌላ ፕሮግራም እስከምንገናኝ ሰላም ፍቅር ጤና ሁሌም ከእናንተ ጋር እንዲሆኑ የምንጊዜ ምኞታችን ነው ቸር ሰንብቱልኝ